ሰላም አለይኩም ወራህመቱላሂ ወበረካቱ ክብራትና ክብራን ተመልካቾቻችን እንዴት ናችሁ? ይሄንን ዝግጅት በሂባ ቲዩብ እንዲሁም በተለያዩ ሚዲያ አማራጮች የምትከታተሉ በዛሬው ዕለት አንድ ተቋም ልንጎበኝ ወደናል። ይሄም ተቋም እንግዲህ እኛም በሚዲያ ፓርትነርነት በጋራ እየሰራን ያለንበት ትልቅ ተቋም ነው። ኑር የቁርአን ትምህርት ቤትና እንዲሁም እስላማዊ ጥናት ማዕከል ነው። ይሄ ማዕከል ከተመሰረተ ባጭር ጊዜ ውስጥ እንግዲህ በርካቶችን ቁርአን ማንበብ ያልቻሉትን ቁርአንን ማንበብ እንዲችሉ ያስቻለ፣ በተለይ ደግሞ በዘመናዊ መልኩ ብዙዎችን በማስተማር በማስቀራት ውጤታማ የሆነ ተቋም ነው። አጠቃላይ ተቋሙ የደረሰበት ደረጃ ምን ይመስላል የሚለውን እንግዲህ ልንጎበኝ ወደናል። ዛሬ ተቋሙ ቅርንጫፍ ድረስ ተገኝተናል። ከዚህ በፊት በሂባ ቲዩብ የተቋሙን መስራች ና እንዲሁም ስራ አስኪያጅ ቢሮ ድረስ ጋብዘን አጠቃላይ ስለተመሰረቱበት ዓላማ ወደ እናንተ ያደረስንበት ዝግጅት እንዳለ ታስታውሳላችሁ። ዛሬ ደግሞ ተቋሙ ድረስ በአካል በመሄድ ያለበትን ደረጃ ለመጎብኘት ወደናል። እንደተነገረን ከሆነ ወደ 30 የሚጠጉ ኡስታዞችን በዚህ ተቋም ውስጥ በማቀፍ በዘመናዊ መልኩ ስልጠናዎችን በመስጠት እንዲያስተምሩ ለማስቻል ዝግጅቱን እንዳጠናቀቀ እንዲሁም ደግሞ ከጃንዋሪ 1 ወይንም ደግሞ ጃንዋሪ 1 በእኛ በኢትዮጵያ አቆጣጠር ታህሳስ 22 ጀምሮ ደግሞ ሶስተኛውን ዙር ምዝገባ እያካሄዱ ይገኛሉ ትምህርት ለመጀመር። ይህንና አጠቃላይ ያለውን ሁኔታ ከተቋሙ መስራቾች፣ አስተማሪዎች ጋር ቆይታ አድርገናል። አብራችን ቆይታችሁ እንድትከታተሉ ጋብዛለሁ። መልካም ጊዜ። وقاسمهما إني لكما لمن الناصحين. ይህ ኑር የቁርአን ንባብና እስላማዊ ጥናት ማዕከል ነው የምንገኘው። ኑር አህመድ ይባላለሁኝ፣ የማዕከሉ መስራችና ስራ አስኪያጅ ነኝ። ኑር የቁርአን ንባብና እስላማዊ ጥናት ማዕከል ከተመሰረተ ጊዜ ጀምሮ እስካሁን ድረስ በርካታ ተማሪዎችን እያስተማርን እንገኛለን። በቁርአን ከመጀመሪያ ጀምሮ የሚማሩ ተማሪዎች አሉን፣ ሂፍዝ የሚማሩ ተማሪዎች፣ እንደዚሁም ደግሞ አሁን ላይ በሶስተኛ ዙር ኪታብ የምናስተምራቸው ተማሪዎችም ይዘን ለመቀበል ወይም ደግሞ እነርሱን ለማስተማር ሙሉ ዝግጅታችንን አጠናቀን እንገኛለን። ይህንን ሁሉ የምናደርገው ግን በዘርፉ የበርካታ ለማመታት ልምድ ባካበቱ እና ብቁ በሆኑ ኡስታዞች ነው። ሙሉ የቂራት ፕሮግራማችን እየተካሄደ የሚገኘው ስላ የመጀመሪያ ስንጀምር ኑር የቁርአን ንባብና እስላማዊ ጥናት ማዕከል ኡስታዞች ቤታቸው ሆነው እንደዚሁም ተማሪዎች ቤታቸው ሆነው እንዲያስቀሩ ነበር የጀመርነው። አልሐምዱሊላህ በዛም ተማሪዎችም ኡስታዞችም ወደውት ጥሩ እየቀሩ ነው ያሉት። ከዛ በኋላ የማዕከላችን ስራችን እያስተካከልን የበለጠ ተማሪዎች የሚፈልጉትን ነገር እንዲያገኙ በሚል ግን ክትትልም ለማድረግ እንደዚሁም ደግሞ የምንፈልገውን ከተጅዊድም ከተርቢያ አንጻር እንዲያገኙ በሚል ማዕከላችን አሳድገ ነው አሁን በቢሮ ደረጃ እየተንቀሳቀሰ እንገኛለን። ኑር የቁርአን ንባብና እስላማዊ ጥናት ማዕከል የተመሰረተባቸው ሶስት ዋና ዋና ዓላማዎች አሉት። የመጀመሪያው ተማሪዎች ባሉበት ቦታ ሆነው ቂራታቸውን መቅራት እንዲችሉ ማለት ነው። አንዳንድ እህት ወንድሞቻችን ከቤታቸው ወጥተው ቂራት የሚያስቀራበት ኡስታዝ ወይም ደግሞ መርከዝ ሄደው ለመቅራት አመቺ ሁኔታ የማይኖርበት ተጨባጭ ይኖራል እና እኛ ጋር ኡስታዞች በቂ ኡስታዞች ስላሉ የተሻሻለ የኔትወርክም ሲስተም ስላለ፣ ስለዚህ ተማሪዎች ባሉበት ቦታ ሆነው በቪዲዮ ኮል በዙም ነው ስልጠናው ቂራቱ የሚሰጠው። ቁርአኑ ስልካቸው የተከፍቶላቸው እየተሰመረላቸው ነው የሚከታተሉት። ስለዚህ ባሉበት ቦታ ሆነው ቂራታቸውን እንዲቀሩ ነው። ሁለተኛው ደግሞ በዚህ ዘርፍ በማስቀራት ላይ የሚገኙ ኡስታዞች ያው ኮሮና ጋር ተያይዞ የቂራት መቋረጥም ነበረ። ቤተሰባቸውን የሚያስተዳድሩ ኦር ደግሞ ራሳቸውን የሚያስተዳድሩ ኡስታዞች ነበሩና እነርሱንም ማገዝ አንድ የኢስላማዊ ወይም ደግሞ ከአንድ ሙስሊም የሚጠበቅ ኃላፊነት ስለነበር ማዕከላችን ኡስታዞችንም ለማገዝ ተነስቷል። በሶስተኛነት ደረጃ ካሉ ማህበረሰቦች ውስጥ የአቅም ውስንነት የገጠማቸውን የተወሰኑ ማህበረሰቦችንም ለማገዝ በሚል የተነሳበት መነሻ ነበረ። ያው በየጊዜው ማዕከላችን አሰራሩን እያዘመነ አሁንም በተመሳሳይ ተማሪዎች ባሉበት ቦታ ሆነው ቂራት እንዲቀሩ ኡስታዞችም ላይ እገዛ እንድናደርግ፣ በተጨማሪ ደግሞ ከማህበረሰቡ ይልቅ ቁርአን ላይ ያለውን ማህበረሰብ ትኩረት አድርገን ቁርአን በየቦታዎች የምናሰራጭበትንና ትልልቅ መሸኮችን ደግሞ በቻልነው መልኩ እገዛ የምናደርግበትን ሲስተም ለመዘርጋት ወይም ደግሞ ይህንን እውን ለማድረግ ማዕከላችን እየተንቀሳቀሰ ይገኛል ማለት ነው። አብዱራሂም ከማል እባላለሁ። ከኑር የቁርአን ንባብና እስላማዊ ጥናት ማዕከል በማስተማር ላይ ይገኛለሁኝ። ኑር የቁርአን ንባብና እስላማዊ ጥናት ማዕከል በሚጀምርበት ሰዓት ያው አብረው ከጀመሩ ኡስታዞች አንዱ ነኝ።
እና በሚጀምርበት ሰዓት ላይ የነበረው ሁኔታ ቤታችን ላይ ሆነን ነበር የምናስቀራው። በዛ ሁኔታ ላይ ነው የተጀመረው። በሀገር ውስጥ የሚቀሩ ነበሩ፣ ከሀገር ውጭም የሚቀሩ ነበሩ። ሁሉንም በያሉበት ሆነው እንዲቀሩ ነበር ስናደርግ የነበረው። ማዕከላችን ከጀመረ ጊዜ ጀምሮ አሁን ሶስተኛ ምዕራፍ ላይ እንገኛለን። የመጀመሪያ ምዕራፍ ተማሪዎቻችንን ቅራታቸውን ሲያስተምሩ የነበሩ ኡስታዞች በቤታቸው ሆነው ነበረ ሲከታተሉ የነበረው። እርሱን ደግሞ ይበልጥ በማዘመን ቢሮ ይዘን ኡስታዞችም ቢሮ መጥተው የራሳቸው ኮምፒውተር ኑሯቸው በተስተካከለና በተሻሻለ የኔትወርክ ሲስተም ቅራታችንን እያስኬድን እንገኛለን። አሁን ሶስተኛ ዙር አዲስ ተማሪዎችን እንቀበላለን ያላ ፍቃድ ከሆነ። ሶስተኛ ዙር የምንቀበላቸው ተማሪዎች እስከ ረመዳን ድረስ እኛ ጋር ከአሊፍ ጀምረው በስርዓት አስቀርተናቸው ማወቅ ያለባቸውን እያንዳንዱን የቁርአን ህግጋቶችን በሚገባ አውቀው ረመዳን ከመድረሱ ከአምስት ቀን በፊት ሙሉ ሶስት ጁዝ ይጨርሱ እና ያንን ሶስት ጁዝ ብሎ ማለት ግን ሙሉ ቁርአንን ራሳቸውን ችለው መቅራት የሚችሉበት ደረጃ ድረስ ነው የምንከታተላቸውም። በዚህም ዘርፍ ብቁ የሆኑ በርካታ ኡስታዞች ስላሉን ማለት ነው። እርሱን ከጨረስን በኋላ ደግሞ ረመዳን ላይ ከኡስታዞቻቸው ጋር በመሆን በግሩፓቸው ቁርአንን ያከትማሉ። በተጨማሪም በሚዘጋጅላቸው ፎርም መሰረት ደግሞ ቤታቸው ላይ ቁርአንን ያከትማሉ ማለት ነው። ስለዚህ የአላህ ሱብሃነሁ ወተዓላ ፍቃድ ከሆነ ረመዳንን ልክ እንደ ስሙ የቁርአን ወር አድርገን ማዕከላችን ላይ በርካታ ተማሪዎችን እያስከተምን የምንቀጥልበት ነው የሚሆነው። ቢሮ ላይ የነበረው ከበፊቱ ምን ለውጥ አመጣ ቢባል፣ አንደኛ ክትትል የምናደርጋለን። በየቀኑ ምን ቀሩ፣ ዛሬ ላይ ከማን እስከ ማን ቀራ፣ የትኛውን ተጁድ ተዳስሶለታል፣ የትኛውን የተርቢያ ርዕስ ተዳስሶለታል የሚለውን ለክትትል ያመችናል። ሁለተኛ ኡስታዞች በሰዓታቸው ገብተዋል፣ ያ ተማሪ በሰዓቱ አግኝቷል የሚለውንም የበለጠ ተማሪዎች ከተደራሽ እንድንሆን እሱንም ለመከታተል አግዞናል። አሁን እስከ 400 ተማሪዎችን ለመቀበል የሚደርስ ዝግጁነት ላይ ነው የምንገኘው። ኡስታዞችን በፊት ላይ ስናደርግ ከነበረው በተሻሻለ መልኩ የተሻሻለ ፐርፎርማንስ ያላቸውን ሚኒመም ከሁለት ዓመት በላይ እንትን የስራ ልምድ ያላቸውን ወይ ደግሞ በማስቀራት ልምድ ያካበቱ ኡስታዞችን መድድበን እንደዚሁም ደግሞ ተገቢውን የሆነ ፈተና ፈትነን ከዚያም በተጨማሪ ደግሞ የቴክኖሎጂ ስልጠናዎችንም በሚገባ አሰልጥነን ሬዲ በማድረግ ላይ ነው የምንገኘው። ቅድም እንደጠቀስኩት የኔትወርክ ፕሮሰሳችንም በየጊዜው እያሻሻል ነው። አሁን ሶስተኛው የዋይፋይ ደረጃ ላይ እንገኛለን። ይህ ማለት እስከዛሬ ከነበረው ያለምንም መቆራረጥ ቆንጆ በሆነ መልኩ ቪዲዮ ኮል መስራት የሚችሉበት ደረጃ ላይ ነው የምንገኘው። ሌላው ተማሪዎቻችን በሚማሩበት ጊዜ የየቀኑ ክትትል ይኖራል። ኡስታዞች ዛሬ ማን ተማሪ ምን ቀራ፣ በተጅዊድ ደረጃ ምን አስተማር ነው፣ በቁርአን ደረጃ ምን አስተማር ነው፣ በተርቢያ ደረጃ ምን አስተማር ነው የሚለው ሙሉ የክትትሉን የሚሞሉበት ፎርም አለ። ያንን ፎርም ደግሞ የኡስታዞች እና የተማሪዎች ቁጥጥር ክፍል ኃላፊ በየቀኑ ሪፖርት እየተቀበለ ማን ተማሪ ከየት ጀምሮ የት ደረሰ የሚለውን ሙሉ በተስተካከለ ሰነድ እያዘጋጀ እንገኛለን። ስለዚህ እኛ ማዕከል አንድ ተማሪ ገብቶ እስከሚወጣ ድረስ ያ ማለት የአራት ወርም የአምስት ወርም የአንድ ዓመትም ቆይታ ቢኖሩ ሙሉ ፋይሉ ማዕከላችን ላይ ይገኛል ማለት ነው። ይህም የእያንዳንዱን ተማሪ ክትትል ለማወቅ ያግዘናል። ሁለተኛ ተማሪ የነበረኝን እስከዛሬ የነበረኝን የቂራት ሂደት በሚልበት ደረጃ ብሎ ሲጠይቅም እርሱን ማቅረብ ይቻላል። ሌላው ወላጆቻቸውም ልጆቻቸውን የሚከታተሉበትን ሂደት አጋዥ ሆኖ ይቀጥላል ማለት ነው። ማዕከላችን አምስት አደረጃጀቶች አሉ። ይህ ማለት ተማሪዎች ይበልጥ ውጤታማነታቸው እውን እንዲሆን ማለት ነው። ቅድም እንዳልኳቸው ብቁ ኡስታዞች አሉ። ከብቁ ኡስታዞች በተጨማሪ ቪዲዮ ተዘጋጅተዋል፣ መጽሐፎች ተዘጋጅተዋል። ይህ ደግሞ ቂራቱ ይበልጥ የተሳለጠ እንዲሆን በአምስት አደረጃጀት ይመራል። ዋና ስራ አስኪያጅ አለው፣ ምክትል ስራ አስኪያጅ፣ የተማሪዎች ቁጥጥር ክፍል ኃላፊም አለን። እንደዚሁም የኪታብ ኡስታዞች ተወካይ እና የቁርአን ኡስታዞች ተወካይ በሚል ማለት ነው ክፍፍላችን። ነገር ግን ሁሎችም የተሻለ ፐርፎርማንስ ላይ ያሉ ከዚህ በፊት የበርካታ ዓመት ልምድ ያላቸው፣ ለምሳሌ የተማሪዎች ቁጥጥር ክፍል ኃላፊን ብናይ ለአስር ዓመት ያክል ተማሪዎችን ወይም ደግሞ በኡስታዝነት ደረጃ ያሉትን ቁርአን በማስሐፈዝ የምትታወቅ ኡስታዝ ነች ቦታው ላይ ያለች። የኪታብ ኡስታዙን በምሳሌነት ብናይ ከሼክ መሐመድ ሐሚድን መርከዝ በመቅራት ላይ የሚታወቅ እስከ ነሑ ድረስ የማስቀራት ልምድ ያለው ሁሌ በኢባዳ ደረጃ የትኛው እስከዛሬ ባሳለፋቸው መርከዞች በአሸናፊነት የነበረ ኡስታዝ ነው። ይህ የቁርአን ኡስታዝም እንደዚሁ የበርካታ ዓመት ልምድ ያለው እስከ አራት መርከዝ በላይ በመስራት የሚታወቅ ተማሪዎችን በጣም ወደውት የሚከ
እየተከታተሉት ነው። ሁሉም ማለት በሚቻል ደረጃ የተሻለ ፐርፎርማንስ ላይ ነው ያለው። ስለዚህ የምትመጡ ተማሪዎች ቅራታችሁን በጥሩ ሁኔታ ቀሏችሁ፣ ቀለል ባለ አቀራረብ በተሻለ ብቃት እንድትቀሩ ለማድረግ ዝግጅታችንን ጨርሰን እንገኛለን። ባሳለፍናቸው ቀናቶች ምንድነው ተማሪዎችን በግል ለማግኘት ሞክረን ነበረ። ያዘጋጀነው ሙቀራዎች ነበሩና በዛ ያስተማርናቸው ተማሪዎችም አጋጥመውናል። ውጤቱን ደግሞ በሚገርም ሁኔታ አግኝተንበታል። ለምሳሌ ቃኢዳ እስከ ማስከተም ድረስ ባለው ሁኔታ ላይ ያንን ፎርም ጠብቆ ተማሪዎችን ለመስጠት ሞክረን ነበር። ውጤቱንም በሚገርም ሁኔታ በሶስት ሳምንት ባላነሰ ውስጥ ቃኢዳ ጨርሰው ወደ ቁርአን የገቡበትም ሁኔታዎች አሉ። ሶስተኛ ዙር ፕሮጀክታችን ፕሮግራሙ የሚሆነው ጁማዱል አወል 15 ወይም ደግሞ ጃንዋሪ 1 በኢትዮጵያ አቆጣጠር ደግሞ ታህሳስ 22 ቀን ሶስተኛ ዙሩን የምንጀምርበት ነው የሚሆን። ለዚህ አጋዥነት ደግሞ ተማሪዎች የሚፈለገውን ቂራት ማግኘት እንዲችሉ እና እስከዛሬ ከነበረው የቂራት ሲስተም በተሻሻለ መልኩ ቶሎ ውጤት እንዲያመጡ የተዘጋጀ መጽሐፍ አለ። ይህ መጽሐፍ ሶስት ሌቭል ነው የሚኖረን። የመጀመሪያ ሌቭል ፊደላቶችን የሚለዩበት፣ ሁለተኛ ደግሞ አህካሞችን የሚለዩበት፣ ሶስተኛው ሌቭል ደግሞ እስከ ሶስት ጁዝ ቂራት የሚቀሩበት ማለት ነው። ስለዚህ ለመጀመሪያና ለሁለተኛው ሌቭል ኪታቦችን አዘጋጅተናል። ሶስተኛ ሌቭል ላይ ደግሞ ቪዲዮዎችን አዘጋጅተናል። ሙሉ እስከ አምስት ጁዝ ድረስ የተዘጋጁ ተማሪዎችን የሚያግዙ ቪዲዮዎች አሉን። ይህ ብሎ ማለት በቁርአን ደረጃ ነው። በተጅዊድ ደረጃም በተመሳሳይ ተዘጋጅቷል። ተርቢያም ደግሞ ፕሮሰሱ ላይ እንገኛለን። ከቂራት በተጨማሪ በቀጣይ የአላህ ፈቃድ ከሆነ በዘርፉ የበርካታ ልምድ ያላቸውን ከትልልቅ መራኪዞች የተመረቁትን ከመጀመሪያ ወይም ደግሞ ከትንሽ ኪታቦች ጀምሮ እስከ ሶርፍና ነሑ ድረስ የማስቀራት ብቃት ያላቸውን ኡስታዞች ይዘን በኪታብ ለማስተማር ተዘጋጅተናል። ይህ የኪታብ ቅራታችን እስከ አሸረል አዋኺር ድረስ ለአሁኑ እስኬጁል ይቀጥላል። ከረመዳን በኋላ የምንቀበላቸውን ተማሪዎች ደግሞ በተባለውም የቀን ገደብ ተቀምጦለት ቅራት ይከታተላሉ። በአምስት ኪታቦችን ነው የሚማሩት እስከ አሸረል አዋኺር ድረስ በአራት ዘርፍ ማለት ነው። ፊቂህ፣ ሰፊና፣ አቂዳ፣ ሲራ እነዚህን በደንብ አድርገው ቂራታቸውን የሚከታተል ይሆናል። ይህ ማለት ግን ማዕከላችን የሚሰጠው እስከ ረመዳን ድረስ ነው ማለት አይደለም። አሁን ይሄ ሶስተኛ ዙር ፕሮጀክታችን ነው። ረመዳን ካለቀ በኋላ ደግሞ አራተኛ ዙር ፕሮጀክታችንን የምንጀምር ነው የሚሆነው። አልሐዲሱ ሳቢዕ ሰባተኛው ሐዲስ ነው የምንመለከተው። عن أبي رقية تميم بن أوس الداري رضي الله عنه كأبو رقية تميم بن أوس كم يبالو صحابة تيزو أن النبي صلى الله عليه وسلم النبي عليه الصلاة والسلام قال آل الدين حمانت بلو مالت النصيحة مككرنو تمنينتنو كننتنو አህመድ ሱለይማን እባላለሁ። የመርከዘቱ ኑር የኪታብ ትምህርት ክፍል ኃላፊ ነኝ። ያው እንግዲህ መርከዘቱ ኑር የኪታቡን የትምህርት ክፍል ለመጀመሪያ ጊዜ ነው እየጀመረ ያለው። ከዚህ በፊት አልተጀመረም ነበር። አሁን ግን በደረጃ እያሳደገ ከጀማሪ አንስቶ ከፍ ለማድረግ ነው የታሰበው ማለት ነው። እና ይሄ መጀመሪያ ነው። ያ ማለት መርከዙ እድገቶችን እያሳየ የሄደበት ሁኔታ መሆኑን ነው የሚያሳየው። እንግዲህ እዚህ መርከዝ ኪታብ የሚቀሩት ተማሪዎች አሁን በተያዘው ዙር አምስት ኪታቦችን በአራት የትምህርት ዘርፍ ይቀራሉ። ከፊቅህ፣ ከሐዲስ፣ ከአቂዳና እንዲሁም ከሲራ አምስት ኪታቦችን እንዲጨርሱ ነው እስከ ረመዳን አሸረል አዋኺር ድረስ ማለት ነው እንዲጨርሱ ተደርጎ ታስቦ ነው የተጀመረው። ያ ማለት እዚሁ ላይ ብቻ ይቆማል ማለት አይደለም። እነዚህ ለጀማሪ ደረጃ ብለን ያዘጋጀናቸው ናቸው። እነዚህን ትምህርት ዘርፎች የጨረሰ ተማሪ ወደ ቀጣዩ የትምህርት ክፍል የሚያድግበት ሁኔታ ነው የምናመቻቸው ማለት ነው። በዚሁ ዘርፍ በዚሁ በአራቶቹም ዘርፍ ሌላው ማዕከላችን አሁን ላይ በሶስተኛ ዙር ተማሪዎችን ስንቀበል ከምንሰጠው አገልግሎት ያሻሻልነው ነገር ደግሞ ቢኖር ምንድን ነው? በኪታብ ደረጃ ጀምረናል። መሰረታዊ የሆኑ ኪታቦችን የሚጀምሩበት በአራት ደረጃ ከፊቂህ፣ ከሐዲስ፣ ከአቂዳ እንደዚሁም ደግሞ ከሲራ በአራቱ ዘርፍ አምስት ኪታቦችን እስከ ረመዳን አሽሩል አዋኺር ድረስ እንዲቀሩ ሙሉ ዝግጅት አጠናቀናል።
ሌላው የሚቀራው ኪታቡ በቪዲዮ ስለሆነ ሁሉም ነገር ያው በግልጽ እየተያዩ ነው። ጥያቄ ፈለጉትን ጥያቄ መጠየቅ ይችላሉ። ሰፊና በቂ ሰዓት አለ። በዚያ ሰዓት የፈለጉትን እየጠየቁ ኡስታዙም የሚያስተምራቸው ኡስታዝም ኪታቡን ያው የሱን የኡስታዙን ኪታብ እያዩ እሱም ያለበትን ቦታና እንዴት እያደረገ እንደሚያቀራቸው እያሰመረ ምልክት እየሰጠ እዚህ ቦታ ላይ እንደዚህ ማለት ነው በሚል መልኩ እያንዳንዷን ቃል በቃል እየተረጎመ ከዚያም ውጭ ያሉትን ጥያቄዎችን እየመለሰ የሚያቀራበት ሁኔታ ነው። ያው የኢንተርኔቱ የኔትወርኩም ሁኔታም ደግሞ በጣም ጥሩ የሚባል ነው። ምንም መቋረጥ ምናምን የሚባል ነገር የለበትም። ያው በአካል እንዳሉ ሆኖ የሚቀራበት ሁኔታ ነው ያለው ማለት ነው። ሌላው ኪታቦች እዚሁ በመቅራት ብቻ አይደለም፣ ሶፍት ኮፒ ላክላቸዋል። ያንን በደንብ አድርገው እንትን እንዲሉ ማለት ነው፣ እንዲከታተሉበት ጥያቄና በጥያቄ መልኩም የሚዳብርበት መልኩ መንገድ አለ ማለት ነው። ሌላው እንግዲህ ኪታብ የምናስቀራቸው ከታች መሰረት ጀምረን ነው። መሰረት ይዘው ከዚያ በኋላ ይህን የጀመሩትን ነገር እያሳደጉ ከፍ ብለው ለትልቅ ደረጃዎች ሶርፍ፣ ነሑ እንዲሁም ደግሞ በላጋ የሚባሉትን ከዚህም በላይ ያሉ ቅራቶችን በደንብ አድርገው ተምረው እስልምናቸው መጥቀም የሚችሉበት ሰዎችን ልክ እነሱ በተማሩበት እንደተማሩት ሁሉ ማስተማርና እስልምናቸውን ማስፋፋት የሚችሉበት እንዲፈጠር የራሳቸውን የእውቀት ክህሎት ማሳደግ እንዲችሉ ታስቦ የተሰራ ስራ ነው። በአሁኑ ወቅት ማንኛውም ሰው ላለመማሩና ጅህልናውን ላለማስወገዱ ዑዝር የማያቀርብበት ደረጃ ላይ ደርሰናል ማለት ይቻላል። ለምን? በየትኛውም ቦታ ሆኖ መቅራት የሚችልበት ዘመን ላይ ስለደረስን ማለት ነው። በፊት ኪታቦች እጥረት ሊኖሩ ይችላሉ፣ የቦታ እጥረት፣ የኡስታዝ እጥረት ሊኖር ይችላል። ዛሬ ግን ያ ሁሉ ተቀርፎ ሰው ባለበት በበቂ ኡስታዞች፣ በተካኑ የስራ ልምድ ባላቸው ኡስታዞች እንዲሁም ደግሞ ሁሉም ነገር በተሟላበት መልኩ ቅራአታቸውን እንዲቀሩና እውቀታቸው እንዲያዳብሩ የተደረገበት ሁኔታ ነው ያለው ማለት ነው። ብዙ ጊዜ ያው አንድ የሚባል አባባል አለ፣ ትልቅ ከተሆነ በኋላ ወይም ደግሞ እድሜ ከገፋ በኋላ ቁርአን መቅራት ይከብዳል ወይም ደግሞ የተለያዩ ጫናዎች ካሉ ባሉበት ሁኔታ ላይ ቁርአን መቅራት ይከብዳል የሚል አባባል አለ። እሱ ያው ስህተት እንደሆነ ነው ማስመር የምፈልገው። ኑር የቁርአን ንባብና ኢስላማዊ ጥናት ማዕከል ይህንን አባባል ወይም ደግሞ በዚህ አባባል ተጠልፎ የቀሩ የሙስሊሙ ማህበረሰብ አባላትን ወደ ቁርአን እንዲቀርቡ የሚያደርግበት መንገድ ነው የሚከተለው። ቀለል ባለ መልኩ ለነሱ በሚገባቸው መልኩ ከታች አንስቶ እስከ የሚሄዱበት የትምህርት ሂደት ላይ እስከ ሂፍዝም ሊሆን ይችላል፣ ከዛም በላይ እስከ ኪታብ ድረስ የሚቀርቡበት ከቃይዳ አንስቶ ቁርአን ነዘር ሂፍዝ እያሉ የሚቀጥሉበትን መንገድ ነው ያመቻቸው። ቁርአንን በቀላሉ መንገድ ፊደሎችን በቀላል እየተረዷቸው አቀራሩን በደንብ እየተማሩ ጥሩ በሆነ ሁኔታ እንዲቀጥሉ ስለሚያደርግ ቀለል ያለ ነው። ስለዚህ ያው የሚከብድ ሁኔታ አይደለም። በመጨረሻም ማዕከላችን ላይ መጥቶ መመዝገብ የሚፈልግ ወይም ደግሞ ተጨማሪ ኢንፎርሜሽን ቢሮችን ማግኘት የሚፈልግ ካለ አዲስ አበባ ቤተል ከተቅዋ መስጂድ ፊት ለፊት መዲና ህንፃ አራተኛ ፎቅ እንገኛለን። እንደዚሁም ደግሞ በስክሪን ላይ የሚለቀቁ ስልኮችም ይኖራሉ። እርሱን ስልክም በመጠቀም በዋትሳፕ፣ ቴሌግራም፣ ዙም፣ ስካይፒ፣ ኢሞ በእነዚህ ሁሉ ሬዲዮዎችን ልታናገሩን ትችላላችሁ። ክቡራትና ክቡራን ተመልካቾቻችን እንግዲህ በኑር የቁርአን ትምህርት ቤትና እስላማዊ ጥናት ማዕከል ተገኝተን በዛሬው ዕለት ጉብኝታችንን አድርገናል። እንግዲህ ከኡስታዞችም ከመስራቾችም እንደሰማችሁት ምዝገባን ጀምረው ካሁኑ በዙም አፕሊኬሽን እንዲሁም በስካይፒ እና ሌሎች ዘመኑ ባመጣቸው ቴክኖሎጂዎች በመጠቀም በጣም ዘመናዊ የሚባለውን በተለይ የማይቆራረጠውን የዋይፋይ ፋይበር ሲስተም የሚባለውን እንደዘረጉም ነግረውናል። እኛም ለሙከራ ድረስ የተጠቀምነውም እንግዲህ በጣም ፈጣን የሆነ የኔትወርክ አክሰስ እንዳለም ተረድተናል። በተለይ ፊት ለፊት በሚወራበት ቪዲዮ ኮል ኡስታዞችና ተማሪዎች በሚገናኙበት ጊዜ ጥራቱ እንግዲህ አስተማማኝ ይሆናል ማለት ነው። ካሁኑ ምዝገባ ጀምሯሉ። ሶስተኛው ዙር ትምህርታቸውን ታህሳስ 22 ወይንም ደግሞ ጃንዋሪ 1 በፈረንጆች አቆጣጠር የሚጀምሩ ነው የሚሆነው። እንድትመዘገቡ እኛም ግብዣችን ነው። በነገራችን ላይ እስካሁን ከመጡበት የቁርአኑ በተጨማሪ ለየት ባለ መልኩ ዛሬ የሰማሁት ኪታብም ራሱን የቻለ ኪታብና ክትትል ክፍልን ዲፓርትመንት ሁሉ እስከ መስጠትና በዚህም ጉዳይ ላይ ደግሞ ኪታብን መቅራት የሚፈልጉ ቁርአንን ያከተሙ ሰዎች ኪታብን ከጅምር አንስቶ እስከ
ከላይ እስከ ደረሱበት ደረጃ ድረስ መቅራት የሚችሉበትን ሲስተም ዘርግቷሉ። መማር የምትፈልጉ አሁንም ከስር ባሉት ስክሪን ላይ በምንለቅላችሁ እንዲሁም ደግሞ በዲስክሪፕሽን ቦክስ ላይ ባለው አድራሻዎች የኑር የቁርአን ንባብ ማዕከልን ማግኘት ትችላላችሁ። ተመዝግባችሁ እንግዲህ እድሜ፣ ሰዓት፣ ቦታ ወይም የተለያዩ ምክንያቶች ሳይገደባችሁ ቁርአንን መቅራት ትችላላችሁ። እንዲሁም በተጨማሪም ኪታብን መቅራት ትችላላችሁ። በቂ የሆኑ ኡስታዞች እንግዲህ ለዚህ ተመቻችተው ዝግጅታቸው እንዳጠናቀቁም ሰምተናል። ስላየነው ተቋሙን ስለጎበኘነው በጣም ደስ ብሎናል። ሁላችሁም እንድትመዘገቡ ጥሪያችን እያስተላለፍን በዚሁ ተሰናበትናችሁ። በሌላ ወቅታዊ ዝግጅታችን እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።